ጤና ይስጥልን የተወደዳችሁ የአዲስ ማልታ ቤተሰቦች፣ እንደምን አላችሁ? ሳምንታዊ የጉዞ ፕሮግራማችን ዱካ ተጀምሯል። ዛሬ በመዲናችን አዲስ አበባ አንድ የጾም ማዕከል ልጃችሁ መጥቻለሁ። ለምን ካላችሁኝ ደግሞ በተለይ ለሰው ልጆች በህይወት የመኖር ዋና ህልውናችን የሆነው እንዲህ ለምለምና አረንጓዴ የሆነው የምንመለከታቸው እጽዋቶች እንደሆኑ ይታወቃል። ታዲያ እጽዋቶች እንዴት መንከባከብ አለብን፣ ከዛም ባሻገር ደግሞ ይህ ማዕከል ምን አይነት ስራን ይሰራል፣ ሊጠፉ የተቃረቡ እንዲሁም ደግሞ መራባት ያለባቸው ዝርያቸው የሚያስፈልጉንን ችግኞች በምን አይነት ሁኔታ ላይ ማዕከሉ ይጠብቃቸዋል የሚለውን አዲስ አበባ ላይ ብዙዎቻችን ግን የማናስተውላቸውን ነገሮች እዚህ ተቋም ላይ ታገኙታላችሁ። እኔ ሀኒ አበበ ነኝ። ዱካ ተጀምሯል። መልካም ቆይታ። በጣም የሚያምር ነው። ለመቀመጥ ራሱ የሚጋብዝ ነገር ነው የተመለከትኩት። ለዛም ነው አረፍ ብለን የጀመር ነው። እንዲሁ እስኪ ዝርዝር ነገሮችን ከማንሳታችን በፊት እንተዋወቅ። እኔ ያሬድ ጌታሁን እባላለሁ። በጉለሌ እጽዋት ማዕከል የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር ነኝ። በጣም የሚያምር ግቢ ነው። ታሪካዊም እንደሆነ ይነሳል። እንዲሁ መለስ አድርገንና ምስረታው አጠቃላይ ታሪኩ ምን ይመስላል የጉለሌ እጽዋት ማዕከል የሚለውን አስታውሰን። እንግዲህ በአዲስ አበባ ዩኒቨርሲቲ በስነ ህይወት ትምህርት ክፍል ከ60ዎቹ ጀምሮ ኢትዮጵያ አንድ የእጽዋት ማዕከል እንዲኖራት ጥረት ሲያደርጉ የቆዩ በርካታ ምሁራን ነበሩ። ከጊዜ ወደ ጊዜ ትኩረት አግኝቶ በ2002 በአዋጅ ቁጥር 18/2002 በአዲስ አበባ ከተማ አስተዳደርና በአዲስ አበባ ዩኒቨርሲቲ የጋራ ጥረት ይሄ ጉለሌ እጽዋት ማዕከል በ705 ሄክታር ላይ ተቋቁሟል። ይሄ 705 ሄክታር ማለት 705 የእግር ኳስ መጫወቻ ሜዳ ማለት ነው። ይሄ ደግሞ በአፍሪካ ትልቁ የእጽዋት ማዕከል ያደርገዋል። ስለዚህ ይህን እጽዋት ማዕከል ሲቋቋም ምንድነው አራት ዓላማዎችን መሰረት አድርጎ ነው። አንደኛ የሀገራችንን የእጽዋት ዝርያዎች የመጠበቅ የመንከባከብ፣ ለሚቀጥለው ትውልድ የማስተላለፍ ዓላማ ነው። የኮንዘርቬሽን ስራ ይሰራል። እዚህ እጽዋት ማዕከል ውስጥ ያሉትን የእጽዋት ዝርያዎች ብቻ ሳይሆን በየትኛውም አግሮ ኢኮሎጂካል ዞን የሚገኘው ወይ በውርጭ ላይ ሊሆን ይችላል፣ ከደጋ ሊመጣ ይችላል፣ ከወይና ደጋ ሊመጣ ይችላል፣ ከቆላ ሊመጣ ይችላል፣ ከበረሃ ሊመጣ ይችላል። የዚህን እጽዋት ማዕከሉ የሚገኝበትን የአየር ሁኔታ እንኳን ሪፕሬዘንት የማያደርጉት ግሪንሃውስ ውስጥ የመጡበት አካባቢ የአየር ጸባይ ተጠብቆላቸው አርቲፊሻሊ ይጠበቃሉ። ይሄ እንግዲህ ለሚቀጥለው ትውልድ የሚተላለፍበት የኛ የኢትዮጵያ እጽዋት ዝርያዎች የሚተላለፉበት የእጽዋት ቤተ መዘክር በህይወት ተጠብቀው ቆይተው ማለት ነው። በሁለተኛ ደረጃ የእጽዋቱ ሁኔታ ላይ፣ ጤንነት ላይ፣ ደህንነት ላይ ምርምር ይካሄዳል። በርካታ ምርምሮች ይካሄዳሉ። በሶስተኛ ደረጃ የብዝሃ ህይወት ትምህርት ወይም የባዮዳይቨርሲቲ ኤጁኬሽን በየትኛውም ደረጃ ለሚገኙ የትምህርት ማህበረሰብ ይሰጣል። ከኬጂ ጀምሮ እስከ ተርሸሪ ሌቭል ያለ ዩኒቨርሲቲ ተማሪዎች ራሳቸው እዚህ መጥተው ፕራክቲካሊ እጽዋቱን እያዩ ይሄ አገር በቀል እጽዋት ነው፣ ይሄ ብርቅዬ እጽዋት ነው፣ ይሄ የመድኃኒትን ጥቅም ያለው እጽዋት ነው፣ ይሄ የውበት ነው፣ ይሄ መዓዛማ እጽዋት ነው እየተባለ መለየት ያስችላቸዋል። ትምህርት በትምህርት ቤት በቲዮሪ የተማሩትን ወደዚህ እጽዋት ማዕከል መጥተው ፕራክቲካሊ በተግባር ትምህርት ያገኛሉ። ከዛ በአራተኛ ደረጃ ይሄ የእጽዋት ማዕከል መሰረት ያደረገ አካባቢ ወዳድ የሆነ የመዝናኛ አገልግሎት ወይም ኢኮቱሪዝም ሰርቪስ ይሰጣል። ሶ እነዚህን አራቱን ዋና ዓላማዎች መሰረት አድርጎ ተቋቁሞ ይሄው ላለፉት 14-15 ዓመት አገልግሎት እየሰጠ ይገኛል። እጅግ አድርጌ አመሰግናለሁ። በጣም ብዙ ነገሮች እንደማይ ተስፋ አድርጋለሁ፣ ምክንያቱም ዘርዘር አድርገህ ነግረኸኛል። እኔ ደግሞ ቦታዎቹ ላይ እየሄድኩኝ ምን ምንድን ናቸው የሚሉትን ለማየት እሞክራለሁ። አመሰግናለሁ። እግዜር ይስጥልኝ። ጉለሌ እጽዋት ማዕከል ላይ ነን ያለን። ዛሬ ዱካችን ከተማችን ላይ ያለውን አንጋፋ እና እንዲሁም ቀደምት የሆነውን እጽዋት ማዕከል ነው እናስጎበኛችሁ ብዬ ታሪኩን አንስተን ሳንጠግብ ታዲያ አንድ ትልቅ ነገር ስላየሁ ነው። እዚህ ቁጥጥ ብዬ የምታገኙ ከኋላዬ ከርከሮዎች አሉ፣ ከነ ቤተሰባቸው ማለት ይቻላል። ድምፅና የሰው እንቅስቃሴ ከሰሙስ እንዳይበተኑብን ለማየት እየሞከርኩ ነው አዲስ አበባ ላይ።
ከርከሮ ማየት ይችላላችሁ። እንዲሁም ደግሞ የተለያዩ እንስሳቶችም እዚህ እጽዋት ማዕከል ውስጥ እንደሚገኙ ጫካው በጣም ሰፊ እንደሆነ ይታወቃል። አዲስ አበባ ሳምባ በመሆንም ያገለግላል ግለሌ እጽዋት ማዕከል። እኔ ለመጀመሪያ ጊዜ ከርከሮ ምን እንደሚመስል እያየሁ ነው። በጣም ደስ ብሎኛል። እናንተም ይሄን ደስታ መታችሁ መካፈል አለባችሁ። ዱካችን እንደቀጠለ ነው። ዛሬ ከተፈጥሮ ጋር በደንብ ትውውቅ እያደረግን ቆይታ እያደረግን ነው የምንገኘው ማህል አዲስ አበባ ላይ። እንዲህ በአማረ ስፍራ የምታገኙት በ705 ሄክታር መሬት ላይ ለምለም ቦታ የምታገኙት ጉለሌ እጽዋት ማዕከልን ነው። እንቀጥላለን። አጠቃላይ ደግሞ ምን አይነት ነገሮች አሉ የሚለውን ከእናንተ ጋር እያስተዋወቅኳቸው ነው ቆይታ ማድረገው። ከአንድ ባለሙያ ጋር ደግሞ ቆይታ አድርጋለሁ። ጤና ስጥልኝ፣ እንደምን አለሽ? ሰላም ነው? እግዚአብሔር ይመስገን። እንተዋወቅ። እርጓ አጥናፌ ይባላለሁ። ከጉለሌ እጽዋት ማዕከል የእጽዋት ተመራማሪ። አሁን የምንገኝበት ቦታ ቴማቲክ ጋርደን ይባላል። እንግዲህ ጉለሌ እጽዋት ማዕከል እንዳልሽው ቅድም በ705 ሄክታር ላይ የተመሰረተ የእጽዋት የምርምር ተቋም ሲሆን የመጠበቅምና የመንከባከብ እንዲሁም የምርምር ስራ ሲሰራ ከዛ በተጨማሪ ውበትን መሰረት ያደረጉ ስራዎች መሰራት ስላለባቸው እጽዋቶች አሁን ስንጠብቅና ስንንከባከብ በቲም በቲማቸው ማለት በሚሰጡት ጥቅም በኦሪጂናቸው በፋሚሊ ቤዝ ፋሚሊያቸውን ቤዝ አድርገን ዝግመተ ለውጥ አመጣጣቸው እንዲህ ያልን በተለያየ ቲም ተከፋፍለው ነው እጽዋቶች እዚህ እየተጠበቁ ያሉት ማለት ነው። የበለጠ ለተመራማሪዎች ምቹ ሁኔታን ከመፍጠር አኳያ ለምሳሌ አንድ የመድኃኒት እጽዋት ላይ ሊሰራ የመጣ ተመራማሪ በቀላሉ የመድኃኒት እጽዋቶችን እዚህ ሊያገኝ ይችላል ማለት ነው። ብርቅዬ እጽዋቶች ኢትዮጵያ ውስጥ ብቻ የሚገኙ እንደሚክ የምንላቸው ፕላንቶች ሊያ የመጣ ሰው እንደሚክ ቲም አለን ማለት ነው። ወይም የብርቅዬ እጽዋቶች የሚጠበቁበት ወይም የምንከባከብበት ቦታ አለ። የመድኃኒት እጽዋት አሁን ለምሳሌ የመድኃኒት ባለሙያዎች ቢመጡ ጉለሌ እጽዋት ማዕከል ላይ እዚህ ቦታ ላይ ነው ይዘናቸው የምንመጣው ማለት ነው። ምክንያቱም ይሄ ቦታ ከቴማቲክ ጋርደን ቲሞች አንዱ ቲማችን ነው ማለት ነው። ሜዲሲናል ቲም የምንለው ማለት ነው። ስለዚህ እንዲህ ያለ ወደ 17 የሚደርሱ ቴማቲክ ጋርደን ቲሞች አሉን ማለት ነው። ለሕክምና ይውላሉ የምንላቸው አሁን ምን ያህል ዝርያዎች ናቸው እዚያ ያሉ? ከ20ና ከዛ በላይ የሚደርሱ ከተነሳንበት እንጂ እጽዋት ስላልተሰራበት እንጂ ከዛም በላይ የሚሆኑ ለመድኃኒትነት የሚውሉ እጽዋቶች ሊኖሩ ይችላሉ። እዚህ ጋር ግን ያው ውስን የሆኑ ሌላው ደግሞ የዚህን ኢንቫይሮንመንት ሊለምዱ የሚችሉ እጽዋቶችን ብቻ ነው እዚህ ጋር ተክለን እየጠበቅን ያለ ነው ማለት ነው። እዚህ ማሳይሽ እንግዲህ የጉለሌ እጽዋት ማዕከል የአየሩ ሁኔታ ደጋ ስለሆነ እኛ ደግሞ ከሀገሪቱ የተለያዩ አካባቢዎች እጽዋቶችን ሰብስበን ከበረሃ ከቆላ የሚመጡ እጽዋቶች በቀጥታ በጋርደን ውስጥ ቢተከሉ ወይም እዛ ቢቀመጡ ሊለምዱ ስለማይችሉ ሙቀትና እዛ የታሪካዊ ዳራቸውን መሰረት ያደረገ ሙቀትና እርጥበት ይህንን ምቹ ሁኔታን ለእጽዋቶች የመፍጠር ስራ ነው የሚሰራው ግሪንሃውሱ ማለት ነው። ከበረሃ ከቆላ የመጡ እጽዋቶች በቀጥታ ወደ ጋርደኑ ሄደው ቢተከሉ ሊለምዱ ስለማይችሉ ያ እርጥበትና ቅዝቃዜ እዚህ ጋርደን ውስጥ ሊያገኙ ስለማይችሉ ይሄ ግሪንሃውስ የፀሐይ ሙቀት ኃይልን አምቆ በመያዝ እነዛ እጽዋቶች የመጡበትን የሙቀት መጠን ወይም ተቀራራቢ ሙቀት በመስጠት እንዲላመዱ የማድረግ ስራ ይሰራል። ስለዚህ ችግኞቹ ቀጥታ እንደመጡ እዚህ ያለውን የአየር ንብረት እንዲጋፈጡ አታደርጓቸው አናደርጋቸው። ምክንያቱም ያ የነበሩበት የተፈጥሮ መገኛቸው ኤግዛክትሊ ያንን ባያገኙም የተቀራረበ ሙቀት እንዲያገኙ ወደ መከለያ ቤት ውስጥ ይገባሉ ማለት ነው። ከዛ ባሻገር ደግሞ አንዳንዴ በእንግዲህ ከተለያዩ የሀገሪቱ ክልሎች ሄደን ነው እጽዋቶችን የምናንሰባስበው እና ወራሪ እጽዋቶች አንዳንድ በሽታ አብረው ከእጽዋቱ ጋር ተሰብስበው ሊመጡ ስለሚችሉ እነዛን የወራሪ እጽዋቶችና ከእጽዋቱ ጋር አብረው የሚመጡ በሽታ ለመቆጣጠርም ይሄ ግሪንሃውስ ከፍተኛ የሆነ አስተዋጽኦ አለው ማለት ነው።
አሁን እንግዲህ ከደጅ እንደገባን የተቀበለን ቆንጆ የሆነ ማዓዛ አለ። ለየት ያለ ጠረን ያለው ደጅ ላይ ንጹህ አየር ነው የምንቀበለው። እዚህ ደግሞ የአበቦቹ ቅልቅል ይመስለኛል ለየት ያለ ጠረን ተሰምቶኛል። እንዴው እዚህ የሚመጡት ምን አይነት እጽዋቶች ናቸው? ከመላው ኢትዮጵያ ብለሽኛል የሚመጡት። አንዳንድ ጊዜ ለመጥፋት የተቃረቡ ሲባል እንሰማለን። እንዲሁም የጠፉም ጭምር ሊኖሩ ይችላሉ። ከዛ ባሻገር ስጋትም ያደረባቸው ይኖራሉ። ዝርያቸው ደግሞ ተፈልጎ ወደዚህ ማዕከል ይመጣሉ። እንዲሁ አብራሪልኝና በምን አይነት ሁኔታው ሲኖሩ ነው እጽዋቶች ከተለያየ ቦታ ወደዚህ ይመጡት? እሺ፣ እንግዲህ ቦታኒካል ጋርደኑ ሲቋቋም በዋናነት መነሻው ምንድን ነው? በሀገሪቱ ውስጥ ያሉ ብርቅዬ፣ አገር በቀል ለመጥፋት የተቃረቡ እጽዋቶችን ሰብስቦ እዚህ በማላመድ ዳይቨርሲቲውን የእጽዋት ስብጥሩን የመጨመር ስራ ነው የሚሰራው ቦታኒካል ጋርደኑ ማለት ነው። እንግዲህ ብርቅዬ የምንላቸው እጽዋቶች ኢትዮጵያ ውስጥ ብቻ ያሉ፣ በሌላው ዓለም ሊገኙ የማይችሉ ግን የመጥፋት አደጋ የተጋረጠባቸው እጽዋቶች አሉ። እንግዲህ ይሄ የመጥፋት አደጋ ከተለያዩ ምክንያቶች ሊሆን ይችላል። ከተፈጥሮ ሊሆን ይችላል፣ በሰው ሰራሽ አደጋ ሊሆን ይችላል። እነዛ እጽዋቶች የመጥፋት አደጋ ይጋረጥባቸዋል። ስለዚህ ከዛ ከተፈጥሮ ቦታቸው በመጥፋት ላይ ያሉት እጽዋቶችን እዚህ አምጥተን እንዲራቡ፣ እንዲባዙ ከተለያዩ የምርምር ተቋማት ጋር በጋራ እንሰራለን። ምን ያህል ናቸው አሁን እዚህ ላይ የተሰበሰቡት የችግኞች አጠቃላይ ዝርያ? አሁን ላይ 1300 ኔርሊ ወደዛ ደርሰናል፣ ወደዛ የሚጠጋጉ የእጽዋት ዝርያዎችን። ይሄን ስልሽ ግን እኛ ከተለያዩ የሀገሪቱ ክፍሎች ሰብስበን ያመጣናቸው እጽዋቶች ብቻ ሳይሆኑ በቦታኒካል ጋርደን ውስጥ በተፈጥሮ የሚገኙ እጽዋቶች አሉ። ባህርዛፉ እየተወገደ ሲመጣ እነዛ ናቹራሊ ሪጀነሬት የሚያደርጉ እጽዋቶች አሉ። ምክንያቱም ከሶይል ሲድ ባንኩ ማለት ነው፣ ከአፈር ውስጥ ተቀምጠው የነበሩ ዘሮች ምቹ ሁኔታ ሲፈጠርላቸው እጽዋቶቹ ሪሃብሊቴት ያደርጋሉ፣ ሪጀነሬት ያደርጋሉ ማለት ነው። እነዛንም ጨምሮ አሁን ላይ ወደ 1300 የሚጠጉ የእጽዋት ዝርያዎች በማዕከል ውስጥ ይገኛሉ ማለት ነው። እኔ ጉብኝቴን እቀጥላለሁ። መልካም ቆይታ ይሆንልሽ። አመሰግናለሁ። ቴንክ ዩ። እሺ፣ እጅግ አድርጌ አመሰግናለሁ። በጉለሌ እጽዋት ማዕከል እንግዲህ ዛሬ ኤግዞ ፕሮግራማችን ቆይታ የሚያደርገው። እስኪ መጀመሪያ ግን እንተዋወቅ። እሺ፣ ስሜ መንግስቱ አበራ እባላለሁ። ጉለሌ እጽዋት ማዕከል ላይ የኢኮቱሪዝም ጥናትና አገልግሎት ቡድን የሚሰራ እንዲያ ነው። ቦታዎች እንግዲህ ከጥናትና ምርምር ባለፈም ደግሞ ለተዝናኖት የራሳቸው የሆነ አስተዋጽኦ ያኖራሉ። ከዛ አንጻር እስኪ እናንተ የምትሰሩት ስራዎች ምን አይነት ናቸው የሚለውን አስተዋውቀኝ። እጽዋቶች ሲኖሩ አዋፋት ይኖራሉ፣ የዱር እንስሳት ይኖራሉ፣ ላንድስኬፕ አለ። ይህን አስመልክቶ ኢኮቱሪዝም ወይም ደግሞ ተፈጥሮ መሰረት ያደረገ የኢኮቱሪዝም አገልግሎቶች ይኖራሉ እንደ ዓለም ሁኔታ። ይህም መሰረት አድርጎ እኛም የኢኮቱሪዝም አገልግሎቶችን እንሰጣለን። ከዚህ መነሻ በመጀመሪያ የኢኮቱሪዝም ሀብቶቹ ምን ምንድን ናቸው ለሚለው ጉለሌ እጽዋት ማዕከል 705 ሄክታር ስፋት አለው። 705ቱም ሄክታር ተፈጥሮ ቦታ ነው። እጽዋትና የተፈጥሮ መልክዓ ምድር፣ ውብ የተፈጥሮ መልክዓ ምድር ያለበት ቦታ ነው። 81 በላይ የወፍ ዝርያዎች አሉ። ከነዚህ ውስጥ 11ዱ ብርቅዬ ናቸው። ኢትዮጵያ ውስጥ ያሉ ብቻ፣ ኢትዮጵያ ውስጥ ብቻ የምናገኛቸው፣ ሌላ ሀገር ላይ ማናገኛቸው። የተቀሩት ደግሞ ኢትዮጵያ ውስጥም ሌላ የምናገኛቸው 81 በላይ የወፍ ዝርያዎች አሉ። 11 አጥቢ እንስሶች አሉ። ከነዚህ ከ11ዱ አጥቢ እንስሶች የምኒልክ ድኩላ የምንለው ብርቅዬ እንስሳ ነው። ባሌ ተራሮች ላይ የምናገኘው ነው። እንግዲህ ተፈጥሮ የእንጦጦ ማውንቴን ቼን ከባሌ ተራሮች ጋር ከአርሲ ተራሮች ጋር ተመሳሳይ ተፈጥሮ ስላለው በተፈጥሮ አዲስ አበባ ከመመስረቷ በፊት ተፈጥሮ እርስ በርሱ የተገናኘ ነበር። የሰው መስፈርና መንገዶች፣ ከተሞች ሲከተሙ ተፈጥሮ ሲቆረጥ እኛ ጋር ያለው ተፈጥሮ ተቆርጦ ተጠብቆ እንዲህ በመቆየቱ ምክንያት የምኒልክ ድኩላ እኛ ጋር መገኘት ችሏል። ብዙ ጊዜ ሰዎች አያምኑም፣ ምኒልክ ድኩላ እዚህ አለ ስባል፣ ነብር አለ ስባል አያምንምና ይሄን የመሳሰሉ ተፈጥሮ መሰረት ያደረጉ የኢኮቱሪዝም አገልግሎት ለመስጠት የሚያስችሉ ተፈጥሮ ግራውንዶች አሉ።
ባለን ተፈጥሮ የእግር ጉዞ ወይም ሃይኪንግ የምንለውን በስፋት እንሰጣለን። የሃይኪንግ አገልግሎቱ በሶስት ካታጎሪ ከፍለን ያለነው ከበጣም ኢዚ ወይም ደግሞ ቀላል የእግር ጉዞ መስመር ምንለው እስከ 4 ኪሎ ሜትር ካቨር የሚያደርግ አለ። ኢንተርሚዲየት ወይም ደግሞ መካከለኛ ምንለው አቅመ ደካማውንም አቅም ያለውንም ኢንኮምፓስ የሚያደርግ 8 ኪሎ ሜትር የሚያጠቃልል የእግር ጉዞ መስመር አለ። ጠንከር ያሉ ሰዎች ልምድ ያላቸው የሚጓዙት እስከ 15 ኪሎ ሜትር ደግሞ ካቨር የሚያደርግ የእግር ጉዞ መስመሮች አሉ። በዚህ እግር ጉዞ መስመር ላይ የተለያዩ ሌሎች አክቲቪቲዎች የኢኮቱሪዝም አክቲቪቲዎች አሉ። ፒክኒክ ሰርቪሶች አሉ። ለምሳሌ እዚህ ባክግራውንድ ላይ የምታዩት የፎቶ የቤተሰብ ፕሮግራሞች እዚህ ጋር አሉ። ምንጣፍ አንጥፈው ቁጭ ብለው የቤተሰብ ፕሮግራሞችን ማድረግ ይችላል። ቁጭ ብሎ አረፍ ማለት ይችላል። እዚህ ተፈጥሮ ውስጥ ደግሞ የአዋፋት ዝማሬ እየሰሙ መቀመጥ ይችላል። ሌላ ደግሞ የትምህርት ቤቶች ምርቃት የግለሰብ ምርቃት ከጀርባችን ነው የምናየው። ለሰብ ተማሪ ተመረቀ ከጓደኞቹ ጋር ፕሮግራም ይያረግ ተመሳሳይ እንደዚህ አይነት የቤተሰብና የግሩፕ ፕሮግራሞችን ማድረግ ይችላል። በሌላ መልኩ ደግሞ ተፈጥሮ መሰረት ያደረጉ ሲኖች ሲኖሩ የፊልምና የሙዚክ ቪዲዮዎች ብዙ ጊዜ ይሰራሉ። እዛ ከጀርባችን የምናየው ድንጋያማ መሬት አካቦራ ይባላል። እሱ ቦታ 2950 ነው ከባህር ጠለል በላይ ከፍታው። እዛ ጋር ሆነ ሙሉ አዲስ አበባ መመልከት እንችላለን። አዲስ አበባ ምንም የሚቀር ነገር የለም። አዲስ አበባ ወደ ታች ነው የምንመለከተውና እሱ ቦታ ለቪው ለፎቶ ለተለያየ የማታ ሲን አለው። ደግሞ ማታ አዲስ አበባ ምን ትመስላለች የሚለውን እስከ ማታ 4 ሰዓት አገልግሎት እንሰጣለንና እሱን ሲን አሁን ለሙዚክ ቪዲዮም ለፊልም ቀረጻም ሙሽሮች ለመስክ ፎቶ በጣም ይፈልጉታልና በጣም ተመራጭ ቦታ ነው። ይሄን የመሳሰሉ አገልግሎቶችን እንሰጣለን። ከዛ ባሻገር ደግሞ በዋይልድ ላይፍ ላይ በላንድስኬፕ ላይ በፕላንት ዳይቨርሲቲ ላይ ኢንቨንተሪ መስራት ለሚፈልጉ ሪሰርች መስራት ለሚፈልጉ ማዕከሉ ክፍት ሆኖ አገልግሎቶችን እየሰጠ ነው። ለዚህ እንደ ቁጥር ማብራሪያዎች 2016 ላይ 200,000 በላይ ሰው አገልግሎት አግኝቷል። ይሄ እንግዲህ ተጨባጭ ደረሰኝ ተቆርጦ አገልግሎቱን ያገኘው ነው። 200,000 ሰው በላይ ከዚህም 6 ሚሊዮን በላይ ብር ተሰብስቦ ገቢ ተደርጓል ለመንግስት። በጣም ደስ ይላል። እንዴው ግን አንድ ሰው መግባት ቢፈልግና ፕሮግራሙ ማድረግ ከፈለገ ምን አይነት ክፍያ ነው በእናንተ በኩል የሚጠበቀው? አዎ ክፍያ ማለት የሚቻል አይደለም፣ በጣም ትንሽ ብር ነው። ያው ፕሪንሲፓሊ ለኢኮቱሪዝም ዴስቲኔሽን ላይ ሲገባ የመጀመሪያ ክፍያ የሚከፈለው ለሚጎደው ተፈጥሮ መካሻ እንዲሆን የሚከፈል ክፍያ ነው። ሶ ለአገልግሎት ክፍያ ተብሎ የሚከፈለው ክፍያ 20 ብር ነች። 20 ብር ዛሬ ላይ ምንም መግዛት አይችልም እና 20 ብር ነው የምናስከፍለው። የኔነት ስሜት እንድሰማው ነው ሰው እዚህ ተፈጥሮ ሲገባ 20 ብር ከፍዬ ነው የገባሁት የሀገሬ ሀብት ነው ብሎ መጠበቅ እንዲችል። ቢኮዝ እዚህ የተተከሉ እጽዋቶች ሁሉም ሳይንቲፊካሊ ተፈልጎ በምክንያት ነው የተተከሉት። እነዚህ ጉዳት ይደርስባቸዋል እንደዚህ ፎቶ ሲነሱ ሌላም ጨዋታ ምናምን ሲደረግ። ስለዚህ ይሄን ሪካቨር ለማድረግ እንዲያስችል የሚሰበሰብ ትንሽ ብር ነውና 20 ብር ነው የሚከፈለው። ለፊልም ቀረጻ በሰው ቁጥር ካታጎሪ ያለው እስከ 3500 ብር መነሻ፣ ከ6 እስከ 10 ሰው 600 ብር ነው በሰው ቁጥር ነው። ምክንያት አለ። የሰው ቁጥር በጨመረ ቁጥር ተፈጥሮ ላይ የሚያደርሰው ጉዳት አለ። ኢቨንቶችም ሲደረጉ በሰው ቁጥርና በሚቆዩበት ቀን ብዛት የብር መጠኑ እየጨመረ ይሄዳል። እንዲህ ባለ ተፈጥሮ ቦታ ደግሞ ሰዎች መጥተው ተፈጥሮንም ጠብቀው እንዲሁም ደግሞ የሚፈልጉትንም ፕሮግራም ደግሞ ታሪካዊነቱን ጠብቀው ማዘጋጀት ይችላሉ። ገና ብዙ ማያቸው ቦታዎች እንዳሉ አምናለሁ። እኔ ጊዜ እንቀጥላለሁ። እጅግ አድርጌ አመሰግናለሁ። እኔም በጣም አድርጌ አመሰግናለሁ። ስሜ አሊፋ ተስፈር እባላለሁ። የምሰራው ጉለሌ እጽዋት ማዕከል የፕሮሞሽን ቡድን መሪ ሆኜ ነው ማለት እየሰራለት። አንድ ሰው ከመጣ ወደዚህ ቦታ ምን ምን አይነት አገልግሎቶችን ማግኘት ይችላል? ምን ይገኛል? እጽዋት ማዕከል ከመጣ አንድ ሰው ብዙ አይነት አገልግሎቶችን እንሰጣለን። እኔ አብዛኛውን ለነገርሽ የምፈልገው ከኢኮቱሪዝም ጋር ተያይዞ ነው እና ወደ ማዕከሉ የሚመጡትን እንግዶች የተለያየ አገልግሎቶችን እንሰጣለን። ከእነሱም ውስጥ አንድ ሃይኪንግ አለ፣ የእግር ጉዞ፣ የጫካ ውስጥ የእግር ጉዞ አለን። የሰርግ አገልግሎት እንሰጣለን ለሙሽሮች። የፓርኪንግ አገልግሎት እንሰጣለን። የካፌና ሬስቶራንት
አገልግሎት አለን እና የተለያየ አገልግሎቶችን እንሰጣለን በማዕከላችን። በጉለሌ ጾም ማከለስ ጥቆይታ ያደረኩ ነው መገኘው። ይህ ያለንበት የክረምት ወቅት በተለይ ደግሞ ችግኝ የሚተከሉበት ኢትዮጵያችንም እንደ ሀገር በርካታ በቢሊዮኖች የሚቆጠሩ ችግኞችን የምትተክልበት አረንጓዴ አሻራ የምታኖርበት ጊዜ ላይ ነን ያለነው። ከባለሙያ ጋር ቆይታ አድርጋለሁ። እንዴት አለ? ጤና ይስጥልኝ። ሰላም ነው? እግዚአብሔር ይመስገን። እንተዋወቅ። ያሬድ ታረቀ እባላለሁ። የጾም ማከሉ ውስጥ የጾም ልማት ቡድን መሪ ነኝ። አው እንግዲህ ጉለሌ ጾም ማከል የሚታወቀው በጽዋቶቹ ነው በችግኞቹ ነው። አጠቃላይ ደግሞ እዚህ ከመጣን በኋላ ምን አይነት ነገሮችን እናገኛለን? በተለይ በችግኝ ማፊያ ረገድ ያለውን ነገር ንገረኝ እስኪ። አብዛኛውኛ ትኩረት አድርገን የምንሰራው ከማከላችን ጋር ተያዥ የሆኑ አላማዎች ከአራቱ አላማዎች አንደኛው ምርምር ነው። ሁለተኛው የኮንሰርቬሽን ወይ እጽዋት የመጠበቅ የማልማት የመንከባከብ የመጠበቅ ስራ ነው። ሌላው ትምርትና የተፈጥሮ መዝናኛ ነው። እነዚህ መሰረት አድርገን በማዕከሉ ሁለት መንገዶች ነው የምንጠቀመው። አንደኛ ለማዕከሉ አገልግሎት የሚውል፣ ሁለተኛ ደግሞ ለማህበረሰቡ የተለያዩ ጽዋቶችን በነፃ የመስጠት ስራ እየሰራ እንገኛለን። እነዚህ ጽዋቶች መሰረት አድርገን የምንሰራው እንግዲህ የት ከተለያዩ አገሪቱ ክፍሎች ዝም ብለን አባምተን አይደለም የምናረገው። ከተለያዩ አገሪቱ ክፍሎች ችግኝ በዘር በችሊንግ ወይም በችግኝ የማሰባሰብ ስራ እንሰራለን። ለምለምነት፣ አረንጓዴነት እጅግ ደግሞ ተፈጥሮን ስንመለከት እኛንም የሚስበን ነገር ነውና፣ አሁን ደግሞ ያለንበት ወቅት ክረምት ወቅት ነው። አረንጓዴ አሻራ መርሃ ግብር አለ። ከዛ ጋር የእናንተስ ደግሞ አስተዋጽኦ በምን ያህል ሁኔታ የሚነሳ ነው? አሁን ከእንግዲህ እያባዛናቸው እነዚህ ከአላማው ጋር ተያያዥነት ያላቸውን መሰረት አድርገን ከዛ ውጭ ምንድን ነው ማህበረሰቡ ምን ይፈልጋል ለአረንጓዴ አሻራ ድጋፍ ሊያደርጉ የሚችሉ የተለያዩ እጽዋቶች እያባዛን እንገኛለን። ለምሳሌ ለአፈርና ውሃ ጥበቃ አገልግሎት፣ ለውበት አገልግሎት፣ ለመድኃኒትነት፣ ለምግብነት፣ ለተለያዩ ኢኮኖሚካል ጠቀሜታ ያላቸው እጽዋቶችን ለጥላ የሚሆኑ እጽዋቶችን እያባዛን እንገኛለን። እንደየስነ ምህዳሩ መሰረት አድርገን ችግኞች በነፃ ለተለያዩ ተቋማትም ለክፍለ ከተሞችም እየሰጠን እንገኛለን ማለት ነው። ምን ያህል ዝርያዎች እና ምን ያህል ችግኞች ናቸው አሁን ፈልተው የሚገኙት እዚህ ተቋም ላይ? በአሁኑ ሰዓት ከ900,000 በላይ ችግኞች አባስተን እንገኛለን። ከነዚህ ውስጥ ደግሞ ከ197 በላይ ዝርያዎች አሉ። እዚህ የምናየው አሁን ሞርኒንግ ግሎሪ ይባላል፣ መሸደን አደሩ በአማርኛ። እዚህ የምናየው ኤዱለስ ይባላል። እዚህ ጋር ሀረግ እናያለን። እዚህ ሁሉ የምናያቸው ምንድነው ለአጥር አገልግሎት የሚውሉ ሀረጎች፣ ዛፎች፣ ቁጥቋጦች፣ የተለያዩ አበቦችን እንደየ ሁኔታው ነባራዊ ሁኔታ መሰረት እያደረግን አረንጓዴ አሻራ በትክክል ሊደግፍ በሚችል ሁኔታ ማህበረሰቡ በትክክል ሊጠቀምበት በሚችል ሁኔታ አረንጓዴ ማራኪ ገጽታ አዲስ አበባ ሊፈጥር በሚችል ሁኔታ እያገዝን እየደገፍን እያበረታታንም ችግኝ መስጠት ብቻ ሳይሆን የቴክኒክ ድጋፍም መቼ ጉድጓድ መቆፈር አለበት፣ እንዴት መቆፈር አለበት፣ እንዴት መተከል አለበት፣ እንዴት መንከባከብ አለብን እያል ግንዛቤ እየፈጠርንም እንገኛለን። አንድ ችግኝ ሲተከል የመጀመሪያው ቅድመ ዝግጅቱ ወሳኝ ነው። ጉድጓድ ሲቆፈር ለምሳሌ አንድ ጉድጓድ ቀድሞ አሁን ብዙ ጊዜ የሚደረገው አረንጓዴ አሻራ ምንድን ነው? ሐምሌ ጉድጓድ ይቆፈራል፣ ሐምሌ ይተከላል። ወዲያው ወዲያው። ይሄ ደግሞ ምንድነው ወተር ሎጊንግ ወይም ውሃ ስላለ ያንን ነገር ስሩ ይበሰብስና እንዲሞት ወይም እንዲቀጭጭ ያደርገዋል። ስለዚህ ጉድጓድ ዝግጅት መጀመር ያለበት ቢያንስ ቀደም ብሎ የግንቦት ወይም የሚያዝያ ወር ቀደም ብለን ዝግጅት ብንጀምር አንድ ኤሬሽን አየር ይገባበታል፣ ውስጥ ያሉ ነፍሳት በሽታዎች እንዲሞቱና ከዛ በኋላ ችግኝ የበለጠ እንዲፋፋ እንዲያድግ ያደርገዋል። ለምሳሌ አንድ ችግኝ ብናይ ይሄ ሀረግ ነው። ጉድጓዱ እዚህ ከሆነ ልክ በጉድጓዱ ከንፈር ልክ መሆን አለበት። ሲሊንግ ላይ እንለዋለን። ዘን አየርምና ውሃ እንዳይገባ ደግሞ ኮምፓክትድ መደረግ አለበት። ካልሆነ አፈሩን መልሰን ተው ነው ዘን ውሃው ቀጥታ ይገባና ስሩ ያበሰብሰዋል። ብዙ ጊዜ ግን ወደ ውስጥ ተቀብረው ነው የምናያቸው አይደል ችግኞች? አዎ፣ እሱ አንድ ቴክኒካል ግድፈት ነው፣ መሆን የለበትም። አሁን ያለንበት
ቦታ የአንዱ የማባጃ ብሎካችን ነው። ለምሳሌ እዚህ ምናያቸው ብርብር አለ፣ አልቢዚ አለ፣ ብሳና የምንላቸው አሉ። ኢኮኖሚካል ጠቀሜታ ካላቸው አንደኛው ሌመን ቨርቢኒያ የምትባለው ሎሚ ሎሚ የሚለው ሎሚ ሎሚ ነው የሚለው። ይሄ ሌመን ቨርቢኒያ አሎጃ ትራይፖሊት ባላለች በጣም ሜዲሲናል ፕላንት ነች። ስፔሻሊ ከሻይ ጋር ገን بنጠቀማት። ልክ እንደዚህ ኢኮኖሚካል ጠቀሜታ ያላቸው እጽዋቶችን በማባዛት እንገኛለን። አሁን እዚህ ምናያቸው እዚህ ጋር ብሳና አለ፣ እዚህ ጋር ኮርዲያ ዋንዛዎች፣ እዚህ ጋር እዚህም እዛም ከፊት ለፊት ምናያቸው ይሄ ማገር በቀል ነው። እዚህ ምናያቸው አገር በቀሎች ናቸው። እነዚህ መሰረት አርገን በኢትዮጵያ 6500 እስከ 7000 የሚሆኑ ዝርያዎች አሉ አገር በቀል። ከነዚህ ውስጥ 10 እስከ 12 ወይም 600 የሚሆኑት ብርቅዬ ናቸው። እነዛ ብርቅዬ ከብርቅዬዎቹ አንደኛው ብርብራ ይገኝበታል። ሌላው ደግሞ ከሰሜን ተራራዎችን ያመጣናቸው የተለያዩ እንደየስነ ምህዳሩ የተለያዩ እጽዋቶች በማሰባሰብ እንገኛለን። አንደኛው ከውርጭ የሚመጣው ፌስቲኳ ማይክሮፊሊያ ወይም ደግሞ ጓሳ የምንለው ማለት ነው። ሀገር በቀል ውስጥ ማለት ነው። ይሄ እጽዋት ሀገር በቀል እጽዋት ነው። አካያ ይባላል። ሞስትሊ ለሄጅ ወይም ደግሞ ለአጥር የሚከረከመው አገልግሎት ይውላል። ስለዚህ ለውበትም ለጥላም አገልግሎትም ይውላል ማለት ነው። ስለዚህ ቀደም ስናገር በነበር ነው መጀመሪያ ጉጓድ መዘጋጀት ያለበት በበጋ ቢሆን ይመረጣል። ቀድሞ ተዘጋጅቶ በሽታውም እንዲሞት ንፋስም እንዲገባበት ቀድመን ማዘጋጀት አለብን። የመጀመሪያ አፈር ቶፕ ሶይል የምንለው ከእንግዲህ ይሄን ጉድጓድ ካዘጋጀን በኋላ በፖስት ሳይት መሆን አለበት። ይሄን ፖስት ሳይት የመጀመሪያው አፈር ቶፕ ሶይል እንለዋለን። ይሄኛው ሳብ ሶይል ነው። አሁን ምን እናደርጋለን? ከመትከላችን በፊት ያው ይሄኛውን ፕላስቲኩን እናስወግዳለን። ፕላስቲኩን እንትን እናረጋለን። ይሄ ኦሬዲ ስሩ ተገርዟል ብለን እናስብ። አዲስ ሩት እንዲያወጣ ወይ መጀመሪያ ምንድነው የመጀመሪያው የወጣው አፈር ቶፕ ሶይል እንለዋለን። ይሄኛው ሳብ ሶይል ነው። ስለዚህ የመጀመሪያው የወጣው አፈር ኦርጋኒክ ስለሆነ ለም አፈር ስለሆነ ቀድመን እሱን እናስገባለን። ካስገባን በኋላ ቀጥታ እችኛዋን እናስቀምጣለን። ከዛ ዙሪያውን ሳብሶይሉን እናደርግና አርገን ከተከልን በኋላ ኮምፓክትድ ማድረግ አለብን ማለት ነው። ለምንድን ነው እንደዚህ እናረጋው? ውሃ ቀጥታ እንዳይገባና ዋተር ሎጊንግ ተፈጥሮ ስሩ እንዳይበሰብስ ያደርጋል ማለት ነው። ስለዚህ በዚህ መልኩ ችግኝ በመትከል እንዲጸርቅ በማድረግ አረንጓዴ አሻራ ውጤታማ ማድረግ እንችላለን። አመሰግናለሁ። እኔም ደግሞ የራሴን አሻራ ማኖር አለብኝ አይደል? አዎ። ስለዚህ በዚህ መልኩ አረንጓዴ ተከላችንን አኖረናል አኖረናል። እጅ ጋር ያመሰግናለሁ። በጣም ቆንጆ ቀን ያሳለፍኩት። መልካም ቀን ይሁንልህ። አሜን። እሺ አመሰግናለሁ። የተወደዳችሁ ከአዲስ አበባ ቴሌቪዥን ወደ እናንተ ሲደርስ የነበረው የጉዞ ፕሮግራማችን ዱካ እስካሁንም ይመስል ነበር። በጉለሌ የጽዋ ማከል አንድ ቀናችንን አሳለፈን እጅ ቆንጆ ቆይታም ነበረኝ። ሳምንት በሌላ የጉዞ መዳረሻ ከእናንተ ጋር ቆይታ አድርጋለሁ። አኔ አበባብራችሁ ነበርኩ። መልካም ጊዜ።